صبل امنت كما قدوس اسفلغو ميلهنا يا هايلاند وها شغو يتصليبت وها يغله سبوچن فوتو دغمو بلقات لا يلتفنا يتصليبت قوات بلو بود واغا يشتلال يا والد مصاف اسفلغ مصاف قدوس بيچانه يدوال يا باستر غلي مصاف نو بلو كن اداراش يشتلال سجدت لاملاك بتشانجي للزوم لك الدوسان أسفلقن سيليه كوينا نبييني حوارياني يالا ياسجدها تراس بيت مقدس نيرنا كبيت مقدس ياسوتانا السورة تقاريو عدراش ياسكبانا بمقدس واملخو ملال كيس أسفلقن حتيات اللقيتا نقر سيليه كوينا عدراش شدو حتيات تناززي رسو مرتني ستحالي لها برو صنات المقام ياسفل لقيمي لنا الداراش است لك ستيت انداد لا ياسفل لقيمي على تنوية كدسات اقورة تاقينيو على من السو بيشا زفنات ياتنو اتتي لنا الداراش وطسو اشتفر عال ببيت كريسياني اللو قد الله سنة تعمراتن ينكفو النسو زاري تعمراتن يفوسك انو يالو تروان وداجي ማንንም የሚተክልህ ማንንም የሚነቅልህ አትሁን ውጣ ስላሉ አትውጣ ግባ ስላሉ አትግባ ይልቁንስ ወደ እናት ቅድስት ቤተክርስቲያን ተመለስ የመዳን ቀን አሁን ነው ጸበል እምነት ቅባ ቅዱስ አስፈልጉም ይልህና የሃይላንድ ውሃ ሽጎ የተጸለየበት ውሃ የግለሰቦችን ፎቶ ደግሞ ብልቃጥ ላይ ይለጥፍና የተጸለየበት ቅባት ብሎ በውድ ዋጋ ይሸጥልሃል ያ ወልድ መጻፍ አያስፈልግም መጻፍ ቅዱስ ብቻ ነው ይሏል የፓስተር ገሊ መጻፍ ነው ብለው ግን አዳራሽ ውስጥ ይሸጡላል ስግደት ለአምላክ ብቻ እንጂ ለዛውም ለቅዱሳን አያስፈልግም ሲልህ ቆይና ነብይ ነኝ ሐዋርያ ነኝ ይያለ ያሰግደሃል ተራሰ ቤተ መቅደስ ነይደና ከቤተ መቅደስ ያሶጣና እሱ ወደ ተቃራየው አዳራሽ ያስገባና በመቅደሱ አምልከው ይላል ቄስ አያስፈልግም ኃጢአት ለጌታ ንገረው ሲልቆይና አዳራሽ ሽዶ ኃጢአትን ተናዘዘ እርሱ ምረትን ይሰጣል ይላል ብሩ ጽናጽል መቋም ያስፈልግም ይልና አዳራሽ ውስጥ ለከሰቲት እንዳል ላያስፈልግም ያላቸው ነው ተቅድሳት አጉሮ ታገኛለ ምን እሱ ብቻ ዘፈን አጥያት ነው እተት ይልና አዳራሽ ወጥሱ አስጠፍራል በቤተክርስቲያን ያሉ ገድላትና ተአምራትን እየነቀፉ እነሱ ዛሬ የተአምራትና የፈውስቀን ነው ያሉ ይጠሩዋል ወዳጂ ማንንም የሚተክልህ ማንንም የሚነቅልህ አትሁን ውጣ ስላሉ አትውጣ ግባ ስላሉ አትግባ ይልቁንስ ወደ እናት ቅድስት ቤተክርስቲያን ተመለስ የመዳን ቀን አሁን ነው ሀገር የሰላም ሀገር የምትባለው በአሁኑ ሰዓት ኢትዮጵያ እስከዛሬ ድረስ በነበረው ጊዜ ውስጥ ኢትዮጵያ ናት በአሁኑ ሰዓት ግን ሀገራችን ኢትዮጵያ ወደ አራቱም አቅጣጫ ማንንም ሰው ደፍሮ እግሩን የማያነሳባት ምድር ሆናለች ሰዎች ወደ አንድ ዋና ከተማ በከወይንም በከተሞች መካከል አንድ ላይ ታጭቀው መኖር ጀምረዋል ባንድ በኩል ጦርነት አለ ባንድ በኩል መታፈን አለ በሌላ በኩል ፍርሃት አለ ባንድ በኩል የህመም ስጋት አለ በሌላ በኩል የኑሮ ውድነት አለ በሁሉም በኩል የእግዚአብሔር ቁጣ ነግሷል የተራበች ከተማ አለች ችግር የርዳታ ህል እንኳን ማድረስ የሚያስቸግሩ ቦታዎች በስተዋል ህል እንኳን አግኝተው ለመብላት ሰላም ጠፍቷል ስለዚህ እንደ አሞጽ ዘመን ሆነናል መፍትሄው እግዚአብሔርን ማግኘት ነው እግዚአብሔር እንዴት ይገኛል ብላችሁ መታሰቡ ከሆነ መመናን እግዚአብሔር ይገኛል እንዴት ይገኛል ከተባለ እግዚአብሔር በመቅደሱ አለ ክርስቲያኖች ፊታችንን ወደ መቅደሱ የምናመላልስበት ፊታችንን ወደ እርሱ የምንመለስበት እግሮቻችንን ወደ እርሱ የሚመላልስ ወደ መቅደሱ የሚሮጡበት የሚገሰግሱበት ጊዜ ሊኖረን ያስፈልጋል አሁን ያለው ጊዜ ወደ ዓለም የምንሮጥበት ራሳችንን የምናታለልበት ሳይሆን አምላካችን እግዚአብሔርን በማግኘት የበረከትና የጸጋ የረድኤት ባለቤቶች የምንሆንበት ዘመን አሁን ነው ስለዚህ ይላል ይሄ ሁሉ ማአት ካንተ እንዲርቅ ካምላክ ከእግዚአብሔር ጋር ለመገናኘት ተዘጋጅ መመናን ሁላችንም ከእግዚአብሔር ጋር እንዘጋጅ ከግብጽ ሀገር የሰላም ሀገር የምትባለው በአሁኑ ሰዓት ኢትዮጵያ እስከዛሬ ድረስ በነበረው ጊዜ ውስጥ ኢትዮጵያ ናት በአሁኑ ሰዓት ግን ሀገራችን ኢትዮጵያ ወደ አራቱም አቅጣጫ ማንንም ሰው ደፍሮ እግሩን የማያነሳባት ምድር ሆናለች ሰዎች ወደ አንድ ዋና ከተማ በከወይንም በከተሞች መካከል አንድ ላይ ታጭቀው መኖር ጀምረዋል
باند بكل طورنت على باند بكل متافن على بليلا بكل فرات على باند بكل يهمم سقات على بليلا بكل ينورو دنت على بهولن بكل يكزابير كتانك سوال يترابج كتمالج چگر ارداتا هلن قوان مادرس يمياس چگر بوتاوش بستوال هلن قوان اگين تولم بلات سلام تفتوال سلزي اند آموس زمنون نال مفتيهو اكزابير ماغنيتنو اكزابير اندهت يگنيال بلا چوم تاسبوكونا ممنان اكزابير يگنيال اندهت يگنيال كتبال اكزابير بمقدسوال ክርስቲያኖች ፊታችሁን ወደ መቅደሱ የምናመላልስበት ፊታችንን ወደ እርሱ የምንመለስበት እግሮቻችንን ወደ እርሱ የሚመላልስ ወደ መቅደሱ የሚሮጡበት የሚገሰግሱበት ጊዜ ሊኖረን ያስፈልጋል። አሁን ያለው ጊዜ ወደ ዓለም የምንሮጥበት ራሳችንን የምናታለልበት ሳይሆን አምላካችን እግዚአብሔርን በማግኘት የበረከትና የጸጋ የረድኤት ባለቤቶች የምንሆንበት ዘመን አሁን ነው። ስለዚህ ይላል ይሄ ሁሉ ማአት ካንተ እንዲርቅ ከአምላክህ ከእግዚአብሔር ጋር ለመገናኘት ተዘጋጅ። መመናን ሁላችንም ከእግዚአብሔር ጋር እንዘጋጅ።